ሰላም እንዴት ናችሁ የአዲስ ቲዩብ ተከታታዮች? ዛሬም እንደተለመደው የቀኑን ልዩ ልዩና አስደናቂ ሰበር ዜናዎች ይዘን ቀርበናል። ተከታተሉ። የኤርትራው ፕሬዝዳንት ኢሳያስ አፈወርቂና የሶማሊያው ፕሬዝዳንት መሐመድ አብዱላሂ ፋርማጆ ጎንደር ከተማ ገቡ። መሪዎቹ በአማራ ክልል ለሚያደርጉ ጉብኝት ዛሬ ጎንደር ከተማ ሲገቡ የኢፍሪዲ ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ የአማራ ክልል ከፍተኛ አመራሮች አቀባበል አድርገውላቸዋል። በጎንደር ዩኒቨርሲቲ ጉብኝት ያደረጉ ሲሆን በጎንደር ዩኒቨርሲቲ ፕሬዝዳንት አማካኝነትም ስለ ዩኒቨርሲቲው አጠቃላይ ገጽታ ተደርጎላቸዋል። በጎንደር ቆይታቸው የተለያየ ታሪካዊ ስፍራዎችን የሚጎበኙ ሲሆን ከጉብኝታቸው በኋላም ወደ ባህር ዳር ያቀናሉ። ባህር ዳር በሚኖራቸው ቆይታም የሶስትዮሽ ውይይት ያደርጋሉ ተብሎ ይጠበቃል። በውይይታቸው ቀጠናዊ ትብብርን ማሳደግና ማስፋት፣ የሀገሪቱን ግንኙነት ማጠናከርና ማሳደግ በሚያስችሉ ጉዳዮች ላይ ይመክራሉ ተብሎ ነው የሚጠበቀው። ከዚህም ባለፈም ቀጠናዊ አብሮነትና ሰላም፣ ኢኮኖሚያዊ አንድነትና ውህደት እንዲሁም የጋራ ደህንነትና ሰላም የውይይታቸው አጀንዳ ይሆናል። የመሪዎቹ ጉብኝት ጠቅላይ ሚኒስትር ዶክተር አብይ አህመድ ሁለቱ መሪዎች አማራ ክልል እንዲጎበኙ በይፋ መጋበዛቸውን ተከትሎ ነው። ግብዣው በአፍሪካ ቀንድ ሰላም ላይ አዎንታዊ ተጽዕኖ እየፈጠረ የሚገኘውን የለውጥ እንቅስቃሴና የኢኮኖሚ ትብብርን ለማመቻቸት ጠቅላይ ሚኒስትር ዶክተር አብይ የሚያካሂዱት እንቅስቃሴ አካል ነው ተብሏል። መስከረም 2011 በአስመራ የተካሄደው የሶስትዮሽ ምክክር ተከታይ የሆነው ጉብኝት ውይይቱን ወደ ላቀ ደረጃ ማድረስ ያለመ ሲሆን በጎንደርና ባህር ዳር የሚገኙ የልማት እንቅስቃሴዎችንም ጉብኝትም ያካትታል። የሶማሊያው ፕሬዝዳንት መሐመድ አብዱላሂ ፋርማጆና ፕሬዝዳንት ኢሳያስ አፈወርቂ ለተደረገላቸው አቀባበል ምስጋና አቀረቡ። ጎንደር ከተማ ላይ የሚገኙት የኢትዮጵያ፣ የኤርትራና የሶማሊያ መሪዎች ዛሬ ጎንደር ላይ የተለያዩ ቦታዎችን ጎብኝተዋል። ከምሳ መልስ የኢፌዲሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ከኤርትራና ሶማሊያ ፕሬዝዳንቶች ጋር በመሆን በደንቢያ የሚገኝ የመስኖ ልማት ፕሮጀክትን ጎብኝተዋል። በተያያዘ ዜና ክቡር ጠቅላይ ሚኒስትር አብይ አህመድ ከኤርትራው ፕሬዝዳንት ኢሳያስ አፈወርቂና የሶማሌ ፕሬዝዳንት መሐመድ አብዱላሂ ፋርማጆ ጋር ባህር ዳር ከተማ ገቡ። የኢኮኖሚ ትብብርን ለማመቻቸት ጠቅላይ ሚኒስትር አብይ አህመድ በሚያካሂዱት እንቅስቃሴ ውይይታቸው ይቀጥላል። ምንጭ የጠቅላይ ሚኒስትር ጽህፈት ቤት። የኢትዮጵያ አየር መንገድ ከ41 ዓመታት በኋላ ወደ መቃዲሾ በረራ ጀምሯል። የአየር መንገዱ ዋና ስራ አስፈጻሚ አቶ ወልደ ገብረ ማርያም አየር መንገዱ በዛሬው ዕለት ወደ መቃዲሾ በይፋ በረራ መጀመሩን ተናግረዋል። ዋና ስራ አስፈጻሚው እንደገለጹት የበረራው መጀመር የሁለቱን አገራት የህዝብ ለህዝብ ግንኙነትና ንግድ ያጠናክረዋል። በመላው ዓለም የሚገኘውን የሶማሊያ ዲያስፖራ ወደ ሀገራቸው እንዲገቡ በማድረግ ሶማሊያን ለመገንባት ትልቅ ሚና እንደሚኖረውም ነው የተናገሩት። ከዚህም ባለፈ የሶማሊያን የአሳና ሌሎች የውጭ ምርቶች ወደ ተለያዩ ሀገራት እንድትልክ የካርጎ አገልግሎት በመስጠት እንደሚያስችልም ገልጸዋል። የአየር መንገዱ የካርጎ አገልግሎት በሚቀጥሉት 2 ሳምንታት እንደሚጀምር ነው የተገለጸው። በተለይ የኢትዮጵያ መጠኑ ከፍ ያለ የአሳ ምርት ከሶማሊያ የምታስገባ እንደመሆኑ መጠን የካርጎ አገልግሎት መጀመሩ የንግድ ግንኙነትን ያሳድገዋል ተብሏል። ቻይናን የመሰሉ ግዙፍ የሶማሊያ አሳ ምርት ሸማቾች የዚህ ካርጎ አገልግሎት ተጠቃሚ ይሆናሉ ተብሎ ይጠበቃል። አቶ ወልደ አያይዞም ሶማሊያ የኢትዮጵያ የንግድ አጋር መሆኗን ጠቅሰው የበረራው መጀመር አሁን ላይ በቀጠናው እየተፈጠረ ያለውን ሰላምና አንድነት እንደሚያጠናክርም ጠቅሰዋል። ካለፉት 2 አስርት ዓመታት በኋላ በኢትዮጵያና ኤርትራ መካከል ተቋርጦ የነበረው የአየር መንገድ ግንኙነት ባሳለፍነው ነሐሴ ወር እንደገና መጀመሩ ይታወሳል። ሰላም ሚኒስቴር ሙፈሪያ ካሚል ኢትዮጵያ ያለውን ሰላም ለማረጋገጥ በተጀመረው ሂደት ያሉ መልካም አጋጣሚዎችና ተግዳሮቶችን በመለየት ወደ ስራ መግባቱን የሰላም ሚኒስትሯ ወይዘሮ ሙፈሪያት ካሚል ገለጹ። ለሰላም መከበር ዘብ ለሚቆሙ የህብረተሰብ ክፍሎችና ግለሰቦች በአገር አቀፍ ደረጃ የሰላም ሽልማት ያዘጋጃል ተብሏል። ሚኒስትሯ የመስሪያ ቤቱን በይፋ ወደ ስራ መግባት አስመልክተው ዛሬ መግለጫ ሰጥተዋል። የሰላም ሚኒስቴር ከተቋቋመ ጀምሮ የአደረጃጀት ማስተካከል ስራና ምቹ ሁኔታዎችን ፈትሾ በመለየት ወደ ስራ ተገብቷልም ነው ያሉት። ይህንንም የስራ የተሳካ ለማድረግ የረጅም ጊዜ ስትራቴጂዎች እየተዘጋጁ እንደሆነ ተናግረዋል። ዘርፉን በብቃት ለመምራት የሚያስችል የ10 ዓመት ፍኖተ ካርታ እየተዘጋጀ መሆኑንም ወይዘሮ ሙፈሪያ ገልጸዋል። ከነገ ህዳር ቀን 2011 ጀምሮ መላውን ህብረተሰብ የሚያሳትፉ የተለያዩ መርሃ ግብሮች አመቱን ሙሉ ተግባር ላይ እንደሚውሉም አስታውቀዋል።
በአንዳንድ አካባቢዎች የሚታዩ ከሰላም ጋር የተያያዙ ችግሮችን ለመፍታት ምክክር እንደሚደረግ የገለጹት ወይዘሮ ሙፈሪያ ከአቅም በላይ በሆኑ ጉዳዮች ላይ ግን የሕግ የበላይነት የማስከበር ስራ ይሰራል ብለዋል። ከነገ ጀምሮ ይተገበራል የተባሉት መርሃ ግብሮች መካከል በበጎ ስነ ምግባራቸው በማህበረሰቡ የተለዩ ሰዎችን በመያዝ የሰላም አምባሳደር አድርጎ ሰላምን የማስከበር እንቅስቃሴዎችን ማካሄድ አንዱ መሆኑንም ገልጸዋል። ማህበረሰቡ ለሰላም ያለውን ግንዛቤ በማሳደግም ከመገናኛ ብዙሃን አካላት ጋር በቅርበት ለመስራት መተሳሰቡንም ገልጸዋል። የሰላም ሚኒስቴር የተጣለበትን ኃላፊነት በብቃት መወጣት የሚችለው በህብረተሰቡ የነቃ ተሳትፎና ጠንካራ ድጋፍ በመሆኑ እያንዳንዱ ዜጋ የራሱንና የጎረቤቱን ሰላም የማረጋገጥ ድርሻ እንዳለበት ተገንዝቦ የበኩሉን እንዲወጣ ሚኒስትሯ ጥሪ አቅርበዋል። ሰላም የሚመራ ሳይሆን በሁሉም ተሳትፎና ትብብር የሚሰራ ስለሆነ ብቻ እንደሆነ መልእክት ማስተላለፍ ይፈልጋሉ ያሉት ሚኒስትሯ የኢትዮጵያን ህዝብ ከያዝን በሀገራችን ሰላም የማረጋገጥ ጉዳይ ሩቅ አይሆንም ብለዋል። በእያንዳንዳችን እጅ ላይ ያለ ጉዳይ ነው፣ ፈልገን የምናገኘው አይደለም። ሁላችንም ሰላም ለመሆንና ሰላም ለመፍጠር ከወሰንን ከቆረጥን ሰላምን ማረጋገጥ እንችላለን ሲሉ ተናግረዋል። በሰላም ማስከበር ሂደት ለሰላም መከበር ዘብ ለሚቆሙ የሰላም ሽልማት በሀገር አቀፍ ደረጃ ይዘጋጃልን ብለዋል። ምንጭ ኢዜአ። በሰኔ 16 የቦፍ ፍንዳታ በተከሰሱ ግለሰቦች ላይ ብይን ለመስጠት ተለዋጭ ቀጠሮ ሰጠ። ሰኔ 16 ቀን 2010 ዓ.ም ለኢፍዲ ጠቅላይ ሚኒስትር ዶክተር አብይ አህመድ ድጋፍ ለመስጠት በአዲስ አበባ መስቀል አደባባይ በተዘጋጀ ሰልፍ ላይ ቦምብ በማፈንዳት የተጠረጠሩ ግለሰቦች በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አራተኛ ወንጀል ችሎት ቀርበዋል። ፍርድ ቤት ከቀረቡት አንደኛ ተከሳሽ ጌቱ ግርማ፣ ሁለተኛ ተከሳሽ ብርሃኑ ጃፋር፣ ሶስተኛ ተከሳሽ ጥላሁን ጌታቸው፣ አራተኛ ብሩ ቶላና አምስተኛ ደሳለኝ ተስፋዬ ናቸው። ከአንደኛ እስከ አራተኛ ያሉት ተከሳሾች ጸረ ሽብር አዋጅ 652 ህዝባር 2001 አንቀጽ 3 ህዝባር 1 ስር የተመለከተውን ድንጋጌ በመተላለፍ የፌዴራል ጠቅላይ ሚኒስቴር አቃቢ ህግ የሰውና የሰነድ ማስረጃዎችን በማደራጀት ክስ የተመሰረተባቸው መሆኑ ይታወሳል። ሆኖም ግን ጥቅምት 14 2011 ዓመተ ምህረት በነበረ ቀጠሮ ክሱ ላይ ወንጀል የተፈጸመበት ጊዜና ቦታ ግልጽ አለመሆኑ ወንጀሉን አለመፈጸማቸውን እና መንግስት ያመጣውን ለውጥ ተቀባይ እንጂ ተቃዋሚ አለመሆናቸውን በመቃወም ሀሳብ ለችሎቱ አስረድተዋል። የፌዴራል ጠቅላይ አቃቤ ህግ ተከሳሾች ላቀረቡት የክስ መቃወሚያ ሀሳብ መልስ ለመስጠት ዛሬ ችሎት የተገኘ ቢሆንም ፍርድ ቤቱ ለህዳር 7 ቀን 2011 ዓመተ ምህረት ተለዋጭ ቀጠሮ መስጠቱን የፌዴራል ጠቅላይ አቃቤ ህግ አስታውቋል። ተወካዮች ምክር ቤት። ምክር ቤቱ የ8 ቋሚ ኮሚቴ ሰብሳቢዎችን ሲያጸድቅ የሁለቱን ውድቅ አደረገ። ምክር ቤቱ ቋሚ ኮሚቴዎችን እንዲመሩ በተመደቡ ሊቀመንበራት ላይ በተናጥል ድምፅ በመስጠት ነው የውሳኔን ሀሳቡን ያጸደቀው። የ8ቱ እጩ ሊቀመንበራት ምደባ በአብላጫ ድምፅ ሲጸድቅ፣ የሁለቱ ግን ውድቅ መሆኑ ተጠቁሟል። እንደተዘረዘረውም አንደኛ ወይዘሮ አበባ ዮሴፍ የሴቶችና ማህበራዊ ጉዳዮች ቋሚ ኮሚቴ ሰብሳቢ፣ ሁለት ወይዘሮ ፎዚያ አማን ህግና ፍትህ ጉዳዮች ቋሚ ኮሚቴ ሰብሳቢ፣ በሶስተኛ ደረጃ አቶ መሐመድ ዩሱፍ የመንግስት ወጪ አስተዳደር ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ፣ በአራተኛ ደረጃ ወይዘሮ ምዬ ቢተው የሰው ሀብትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ፣ በአምስተኛ ደረጃ አቶ ጌታቸው መለስ ንግድና ኢንዱስትሪ ጉዳዮች ቋሚ ኮሚቴ ሰብሳቢ፣ ስድስተኛ ወይዘሮ አልማዝ መሰለ የግብርናና አርብቶ አደር ጉዳዮች ቋሚ ኮሚቴ ሰብሳቢ፣ ሰባተኛ ወይዘሮ ፈቲያ ዩሱፍ የተፈጥሮ ሀብት መስኖና ኢነርጂ ጉዳዮች ቋሚ ኮሚቴ ሰብሳቢ፣ ሰባተኛ ወይዘሮ ፈቲያ ዩሱፍ የተፈጥሮ ሀብት መስኖና ኢነርጂ ጉዳዮች ቋሚ ኮሚቴ ሰብሳቢ፣ በስምንተኛ አቶ አሸናፊ ጋሚን የኮንስትራክሽንና ትራንስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ በመሆን በምክር ቤቱ አባላት ተመርጠዋል። ሆኖም የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ በተሰብሳቢነት እንዲመሩ በእጩነት ቀርበው ከነበሩት አቶ ሞቱማ መቃሳ በ109 ድጋፍ በ152 ተቃውሞ በ33 ተአቅቦ ሳይጸድቅ ቀርቷል። እንዲሁም ለገቢዎችና ፋይናንስ ጉዳዮች ቋሚ ኮሚቴ በተሰብሳቢነት እንዲመሩ በእጩነት ቀርበው የነበሩት አቶ አጽባ አረጋዊ በ102 ድጋፍ በ157 ተቃውሞ በ25 ተአቅቦ በተመሳሳይ እንዳልተመረጡ የሕዝብ ተወካዮች ምክር ቤት አስታውቋል። በመጨረሻም አጫጭር ዜናዎች። ዶክተር አርከበ ቁባይ የጃፓንን ከፍተኛ ሽልማት ከንጉሳቸው ትናንት ተቀብለዋል። ይህ The Order of the Rising Sun Gold and Silver የተባለው ሽልማት ኢትዮጵያ ውስጥ ካከናወኑት በጎ ተግባር የተበረከተ ነው ተብሏል። የጅምላ መቃብር ተገኘ። በሶማሌና ኦሮሚያ አዋሳኝ አካባቢ
200 ሰዎች የተቀበሩበት የጅምላ መቃብር መገኘቱ ተሰማ። የቀርሙ የሶማሌ ክልል ርዕሰ መስተዳደር አቶ አብዲ መሐመድ ዑመር ላይ ፖሊስ እያካሄደ ካለው ምርመራ ጋር ተያይዞ ነው የጅምላ መቃብሩ የተገኘው። በጅምላ መቃብሩ አጽማቸው የተገኙ ሰዎችን ማንነት ለመለየት ጥረት እየተደረገ ነው። በትናንትናው ዕለት የኢትዮጵያ ሶማሌ ክልል የቀርሙ ፕሬዝዳንት አቶ አብዲ መሐመድ ዑመር ላይ ለሚያደርገው ምርመራ ፖሊስ የጠየቀው ተጨማሪ 14 ቀናት እንደተፈቀደለትና ፍርድ ቤቱ ለህዳር 13 2011 ቀጠሮ መስጠቱን ይታወቃል። ምንጭ ሸገር ኤፍኤም 102.1። ለ7 ሚሊዮን ህዝብ አገልግሎት መስጠት የሚያስችል ሆስፒታል ነገ ይመረቃል። ጥበበ ግዮን ስፔሻላይዝድ ሆስፒታል ተብሎ የተሰየመው ይህ ሆስፒታል 207 ሚሊዮን ብር ወጪ ተደርጎበታል ተብሏል። በአማራ ክልል ጤና ጥበቃ ቢሮ ግንባታው የተጀመረው ይህ ሆስፒታል ከጥቅምት 2005 ዓ.ም ጀምሮ ወደ ባህር ዳር ዩኒቨርሲቲ መተላለፉን የዩኒቨርሲቲው ፕሬዝዳንት ዶክተር ፍሬው ተገኘ ገልጸዋል። በሙሉ አቅሙ ስራ ሲጀምር በየቀኑ እስከ 2000 ህሙማን የማስተናገድ አቅም ያለው ሲሆን ከ500 በላይ አልጋዎችና 11 የቀዶ ህክምና መስጫ ክፍሎች እንዳሉትም ታውቋል። የቀዶ ህክምና መስጫ ክፍሎችን ወደ 15 ለማሳደግም ታቅዶ እየተሰራ መሆኑንም ተገልጿል። ስፔሻላይዝድ ሆስፒታል ማሟላት ያለበትን መስፈርት ያሟሉ ክፍሎች እንዳሉትም መረጃዎች ይጠቁማሉ። ለሆስፒታሉ 51 ስፔሻሊስት ዶክተሮች እንደሚመደቡለትም ተነግሯል። አሁን ላይም 5000 የህክምና ተማሪዎችን የመቀበል አቅም ያለው የመማሪያ ግቢ እየተጠናቀቀ መሆኑም ታውቋል። ለሆስፒታሉ በጀት እንዳልተመደበለት የተናገሩት የባህር ዳር ዩኒቨርሲቲ ፕሬዝዳንት ዶክተር ፍሬው ጉዳዩ በከፍተኛ የመንግስት የስራ ኃላፊዎች ትኩረት እንዲሰጠው ጥሪ አቅርበዋል። ምንጭ የአማራ መገናኛ ብዙሃን። ቅዱስ ጳውሎስ ሆስፒታል በ200 ሚሊዮን ብር ያስገነባው የሜዲካል ጋዝ ማምረቻ ተመረቀ። በኢፌዴሪ የጠቅላይ ሚኒስትር ዶክተር አሚር አማን የተመረቀው ይህ ማምረቻ ለ500 አልጋዎች ከአንድ ቦታ የኦክስጅን፣ የቫኪዩም፣ የሜዲካል አየር አገልግሎት የሚሰጥ እንዲሁም በየቀኑ 100 ሊትር ሲሊንደሮችን የመሙላት አቅም ያለው ነው። በሆስፒታሉ በህሙማን መኝታ ክፍል እስከ አልጋቸው ራስጌ ድረስ የሚያደርሱ መስመሮችን የተዘረጋ ሲሆን ይህም ትላልቅ የጋዝ ሲሊንደሮችን በህሙማኑና በቀዶ ህክምና ክፍሎች ማስቀመጥን ያስቀራል። ኮሌጁ የሜዲካል ጋዝ ማምረቻ ማዕከል ለሌሎች የጤና ተቋማት በሲሊንደር እየሞላ ለሽያጭ ማቅረቡም ያስችለዋል። በኃይል መቆራረጥ ምክንያት ምርቱ እንዳይስተጓጎል ማምረቻ 2 ጄኔሬተሮችም የተገጠሙለት ሲሆን የሜዲካል ጋዝ ማምረቻና ማከፋፈያ መስመሮች ቢበላሹም የሚጠግኑ የኮሌጅ ባለሙያዎችን መዘጋጀታቸውን የቅዱስ ጳውሎስ ሆስፒታል ሚሊኒየም የህክምና ኮሌጅ አስታውቋል። ዜናው አበቃ። መልካም ምሽት።